ተረት ተረት አንድ ጊዜ ጥሩ ጓደኛሞች የሆኑ ዝሆንና ጥንቸል ነበሩ። ከሌሎች እንስሳት ጋር አንድ ላይ ሆነው ለምለም ሳርና ውሃ ወዳለበት ቦታ ይሄዳሉ። እግር ኳስ መጫወት በጣም ይወዳሉ። ኳስ ሲጫወቱ ዝሆኑ ብዙ ጎሎችን ያስገባ ነበር። ጥንቸሉም ጎል ሲገባበት ያዝን ነበር። ጥንቸሉ ዝሆኑን "እንዴት ነው ጎበዝ ተጫዋች ሆንከው?" ብሎ ጠየቀው። ዝሆኑ "ትልልቅ እግሮች ስላሉኝ ነው" ብሎ መለሰለት። በሌላ ቀን ደግሞ ጥንቸሉና ዝሆኑ ሩጫ ውድድር ሲጫወቱ ጥንቸሉ ይቀድም ነበር። ዝሆኑም ስለተቀደመ አዘነና ጥንቸሉን "እንዴት ነው ፈጣን ሯጭ ሆንከው?" ብሎ ጠየቀው። ጥንቸሉም "ቀጫጭ እግሮች ስላሉኝ ነው" ብሎ መለሰለት። ዝሆኑም ጥንቸሉን "እንዴት እግሮቼን እንዳንተ ቀጫጭን ማድረግ ይችላል?" ብሎ ጠየቀው። ጥንቸሉም "ቆይ እኔ አሳይሃለሁ" ብሎ መለሰለት። ጥንቸሉ ዝሆኑን "እግሮች ቀጫጭን እንዲሆኑልህ እሳት ውስጥ ገብተህ መቆም አለብህ" አለው። ዝሆኑም እንደተባለው እሳት ውስጥ ገብቶ ቆመ። ትንሽ ሳይቆይ ግን "አቃጠለኝ አቃጠለኝ" እያለ አለቀሰ። ጥንቸሉ ግን ዝሆኑን "እግሮች ቀጫጭን እንዲሆኑ ከፈለግ በዚህ መንገድ ብቻ ነው" አለው። ዝሆኑም ሮጦ ከእሳት ውስጥ ወጣና መሬት ላይ እያለቀሰ ጋደም አለ። እግሮቹም ስለተቃጠሉበት ለብዙ ቀናት ዝሆኑ መቆም አልቻለም ነበር። ጥንቸሉ ያደረገው ነገር ትክክል እንዳልሆነ ገባውና ዝሆኑን ይቅርታ ጠየቀ። ዝሆኑም ይቅርታ አደረገለት። ሲሻለውም ዝሆኑ ወደ ቤተሰቦቹ ጋር ሄደ። ተረቴን መልሱ፣ አፌን በዳቦ አብዙ።